تقلعونا كنتي بواخ تيايزوال سدسك انت ستاچون حاند بيليم برو يتقباخ تزاست ستوال تقلع منيستر دكتور أبي أحمد يادي ساباك تما كنتي باخ وزير وادانيش عببين كان قد باس كمتو ريبورت انديا كربو مازاچو تسمتوال يباسوش جيجو قداي تقاتوال تقواجم دوم باباسونو مرجوشي مياملكتوتم وداو تسبو تقلعو لي درسوال بركاتو چنسيان نقاق غرين برو يباسوشي تقانا نقجي تقلعو زند مدرسونا كنتي باخ وزير وادانيش عببي ريبورت انديا كربو متازاچو توقوال بزي باس جي وداند بيليون بر اند تسرقم يتنغرنم تقلع منيستر دكتور أبي أحمد بسدس قن وسط سل غدايو مابراريا انديسطاچو تزاز ماستلالفواچو يتسماسيون غدايو لي مابراريا يميسطوس دغمو بزي واغا تگزا يالوت اكالاتنا كنتيباخ ويزر وادان شابي ጭምር መሆናቸው ተነግሯል ዲሳባ መስተዳድር ከቻይና ያስገባቸው 100 አውቶቡሶች ግዢ ጉዳይ የመነጋገሪያ አጀንዳው ነው እንደሰነበት ይታወቃል የአውቶቡሶቹ ግዢ ከፍተኛ ማጭበርበር እንደተፈጸመበት ግልጽ የሆነ ጉዳይ ነው አሁን ዋናው ነገር ግዢውን የፈጸመው አካል ለህዝቡ ያቀረበውን ሪፖርት ለጠቅላዩም ይደግመዋል ወይ የሚለው ነው ለህዝቡ በቀረበው ሪፖርት ላይ ከፍተኛ ትችት ቀርቦበት ነበር ይህንን ሪፖርት ጠቅላዩ ይቀበሉታል ወይስ ምን ሊሆን ይችላል የሚለው ብዙዎችን ያጓጓ ጉዳይ ሆኗል ተቀላዩ በሊብነት ላይ እዘምታለው ብለው ኮራት በፊት በፓርላማ ላይ ተናግረው ነበርም የነን ጉዳይ በምን መልኩ ይቋጩት ይሆን የሚለው የሁሉንም ትኩረት ስቧል ግዢውን የፈጸመው አካል ምን ብሎ ነበር መልስ የሰጠው ለተቀላዩ የሚያቀርበውን መልስ አንዱ አውቶቡስ የተገዛው በ19 ሚሊዮን ብር ወይንም $355,000 አካባቢ ነው የ200ዎቹ ድምር ዋጋ ደግሞ $3.8 ቢሊዮን ብር ወይንም $71 ሚሊዮን ነው አውቶቡሶቹ ይህንን ያህል ሊያስወጡ የቻሉት ደግሞ አውቶቡሶቹ ልዩ ስለሆነ ነው የሚል ነው ይግን የሚያዋጣ መልስ አይሆንም የአውቶቡሶቹ ዋጋ ቀደም ሲል ተገዙበት ከተባለው በጣም ያነሰ ሆኖ እንደተገኘ ይታወቃል ራሱ የአዲስ አበባ ከተማ አስተዳደር ሰኔ 21 2013 ላይ ስለ አውቶቡሶቹ ግዢ አውጥቶት የነበረው ዘገባ ከንቲባዋና በዚህ ግዢ ላይ ተሳተፉትን ሁሉ አጣብቂኝ ውስጥ የሚከት ነው ከተማ አስተዳደሩ ልሳን ቦኖ አዲስ ሚዲያ ኔትወርክ የወጣው የሰኔው ዘገባ አንዲ ነበር የሚለው በአለም ባንክ ድጋፍ 100 አውቶቡሶች ግዢ ለመፈጸም እየተሰራ መሆኑን አዲስ አበባ ትራንስፖርት ቢሮ ማስታወቁን ያነሳና አውቶቡሶቹ ሙሉ በሙሉ በአውሮፓ ስታንዳርድ ተጠናቀው የሚገቡ ያንዳንዱ አውቶቡስ ከ6 እስከ 8 ሚሊዮን ብር ወጪ ተደርጎበት ግዢው የሚፈጸም ይሆናል ይላል ዘገባው ስለ አውቶቡሶቹ አገልግሎት እየዘረዘረም ይቀጥላል በዚህ ዘገባ ላይ አውቶቡሶቹን ለመግዛት ስምምነት እየተደረሰው ከ6 እስከ 8 ሚሊዮን ብር ድረስ ነበርም አሁን ተገዙ የተባለው ግን በ19 ሚሊዮን ብር ነው ካንድ አውቶቡስ ከ10 ሚሊዮን ብር በላይ ተዘርፏል ማለት ነው ከተማ አስተዳደሮቹ ይህን እንዴት ብለው ለጠቅላዩ ያስረዳሉ የሚለው ይተበቃል ጠቅላዩ እንዳሉትም በሙስና ላይ የሚዘምቱ ከሆነ በዚህም ይፈተኑናል ተብሏል የካንድ አመት ከ7 ወር በፊት የወጣው መረጃ የሚጠቁመው የአውቶቡሶቹ የመግዣ ገንዘብ የመጣው ከዓለም ባንክ መሆኑንና ያንዱ አውቶቡስ ዋጋ ከ6 እስከ 8 ሚሊዮን እንደሚያወጣ ነው ግዢው ተፈጽሞ በከንቲባ ዳንች የተረከቡት አውቶቡሶች ያንዱ ዋጋ 19 ሚሊዮን ብር እንደሆነ ነው ጭማሪው በትንሹ ከጥፍ በላይ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የጉዳይ ተጣርቶ ማብራሪያ እንዲሰጣቸው አስቸኳይ ጥያቄ ማቅረባቸውን መረጃዎች አመልክተዋል በዚህ ጉዳይ ላይ የሚያስተላልፉት እርምጃ ወይንም ቆራጥ አምራር በርግጥ ከህዝብ ጋር ሞግናቸውን የሚያሳይ ነው ተብሎ ይታመናል አለበለዚያ ይበችልተ የሚታለፍ ከሆነ ግን ሌሎች እጅግ በርካታ ሌቦችን ለማምረት ምቹ መደላድል የሚፈጥር ይሆናል እርሳቸውንም የሌባ ተባባሪና ድጋፍ የሚያስብላቸው ይሆናል ጠቅላዩ ስለዚህ ጉዳይ በ6 ቀናት ውስጥ ከግዢ እስከ ርክክብ ድረስ የተፈጸሙ ስምምነቶችና አጠቃላይ አውቶቡሶቹ ግዢ በሪፖርት መልክ እንዲቀርብላቸው ማዛቸው መልካም ነው ከ20 ሚሊዮን በላይ ዜጎቿ በራብና በድርቅ በሚያልቁባት ሀገር ጨክኖ ይህንን ያክል ገንዘብ የሚበላ ባለሀብት ወይንም ባለስልጣን ካለ ተገቢውን እርምጃ መውሰድ ግድ ይላል ከቅጣት ባለፈ ተበላ የሚባለውን ገንዘብ ወደ መንግስት ካዝና እንዲመለስ ማድረግም መዘንጋት የለበትም ጠቅላዩ ይህንን ያደርጋሉ ተብሎ ይታሰባል አንዳንዶች የአውቶቡሶቹ ግዢ የተፈጸመው በብላክ $ተገዝቶ ነው የሚሉ አሉ ይህም በራሱ ሌላ ወንጀል እንጂ ከተጠያቂነት የሚያድን ምክንያት አይደለም ይህንን አወዛጋቢ ጉዳይ በተመለከተ የፋና ብሮድካስት ጋዜጠኛ የሆነው ዳዊት መስፍን የከተማዋን የትራንስፖርት ቢሮ ኃላፊ መጥቋስማረንና የግዢ ክፍል አላፊውን መንግስቱ አጥናፉን አነጋግሮ ነበር ሁለት ዋላፊዎች የሰጡት መልስ በአብዛኛው አውቶቡሶቹ እንዴት ልዩ እንደሆኑ መግለጽ ነበር ከዚህ በተረፈ ቃለ ምልልሱ የተናገቀው ተጠያቂዎቹ የተለመዱ እንደ አጠቃላይ እንደ ከተማ እንደ ተጠቃሚ አቅጣጫ አስቀመጠ ወዘተ በሚሉ ቃላትና አሰልቺ ንግግር እንደነበር ቃለ ምልልሱን የታዘቡት ይናገራሉ እንደ አጠቃላይ በዚህ ግዢ ላይ ብዙ ማጭበርበር ተፈጽሟል የሚያዋጣው ምናልባትም ገንዘቡን ተመላሽ ማድረግ ነው በዘርፉ የአንድ አመት ልምድ ያለውና በትምርቱ ሜካኒካል ኢንጂነር የሆነው ፋሲል ሽፈራው ከአንድ አመት ልምዱ 12 አመት ከጨረታ ስራ ጋር በተያዘ የሽያጭ ኢንጂነር ሆኖ ሰርቷል የጨረታ ስራ ከፍተኛ ባለሙያ ነው ነፃው ይይት በተሰኘው ዩቲዩብ ላይ ስዩም ተሾማ አነጋግሮት ነበር ኢንጂነር ፋሲል የአዲስ አበባ መስተዳድር በልዩ ትዕዛዝ ያሰራውት ነው የሚለውን መዘርዝር ይዞ ያንኑ መዘርዝር እንደገዥ ሆኖ ወደ ቻይናዊው ካምፓኒ ያንድ ባስ ዋጋ ይጠይቃል ፋሲል እንደሚለው ዋጋው ሌላ ለማስመጣት ለወደብ ለመጫን ለማስተላለፍ ወዘተ ይከፈላሉ የሚባሉት ክፍያዎች በሙሉ የአዲስ አበባ መስተዳድር ሊከፍል ይችላል ከሚለው በላይ ያደረገ ነው ያንዱን አውቶቡስ ዋጋ እየሰራው እንዳብነት ለመጥቀስ ከጅቡቲ ወደብ ባሶቹን እየነዱ ቢያመጡዋቸው እርሱ ግን ጭነው ቢያመጡ በሚል ነው የዋጋ ስሌቱን እየሰራው ኢንጂነር ፋሲል በሰራውና እጅግ በተቀናጣ የዋጋ ስሌት ትርፍ ሳይጨምር ያንድ አውቶቡስ ዋጋ ቀረጥና ግብር ወይንም ቫት የማይከፈል ከሆነ 9.7 ሚሊዮን ብር የሚያወጣ ነው የዋጋ የአዲስ አበባ ከተማ ትራንስፖርት ቢሮ በ2013 አውቶቡሶቹን ለመግዛት ሲወስን ካሳወቀው ዋጋ ጋር እኩል ነው እኩል መሆኑ በራሱ የዋጋ ተመን ትክክል ለመሆኑ አንድ ማሳያ ነው በነገራችን ላይ በዚህ ዋጋ ተሰልቶ ነው 1 ቢሊዮን ብር እንደተመዘበረ የተረጋገጠው ቀረጥና ግብር ይጨምር ቢባልና ትርፍ ባይታሰብ አንዱን አውቶቡስ በ11.2 ሚሊዮን ብር ማስገባት ይቻላል እዚህ ዋጋ ላይ የተለመደው 12% ትርፍ ይታሰብ ቢባልና ዋጋው ላይ ቢሰላ ያንዱ አውቶቡስ አዲስ አበባ ላይ የማስረከቢያ ዋጋ 12.4 ሚሊዮን ብር ነው የሚመጣው ይማለት አስመጪው በአንድ ባስ 1 ሚሊዮን ብር ወይንም ከ200 ባሶች 200 ሚሊዮን ብር ንጹህ ትርፍ ቢያገኝ በሚል ስሌት ነው ትርፉ በ12% ታስቦ ግን ቀረጥና ታክስ የማይከፈል ከሆነ ያንዱ አውቶቡስ ዋጋ 10 ሚሊዮን ብር ይሆናል ትርፉን ከፍ አድርጎ በ20% ቢሰላ እንኳን ቀረጥና ግብር የማይከፈልበት ያንዱ ባስ ዋጋ 10.8 ቢሊዮን ብር ሲሆን ቀረጥና ግብር የሚከፈልበት ከሆነ ደግሞ ያንዱ አውቶቡስ ዋጋ በ20% ትርፍ ስሌት 13.3 ሚሊዮን ብር ይሆናል የአዲስ አበባ መስተዳድር ግን አንዱን አውቶቡስ ገዛው ያለው በ19 ሚሊዮን ብር ነው በትንሹ የ5 ሚሊዮን ብር ልዩነት ከፍ ካለ ደግሞ የ7 ሚሊዮን ብር ልዩነት ከያንዳንዱ አውቶቡስ ላይ አለ ሌላ መጥቀስ የሚገባው ነገር እነዚህ አውቶቡሶች በብዛት እንደመገዛታቸው ለ200 አውቶቡስ ተመሳሳይ ዋጋ ሳይሆን ከብዛት የተነሳ ያነሰ ዋጋ እንደሚሰጥ መገመት ይቻላል ባለሙያው ፋሲል ሌላው በዝርዝር ያስረዳው የጨረታውን አካሄድ ነው በተለይ በመጀመሪያውና ሁለተኛው ጨረታ አሸናፊ የነበረው ወረታ ኢንተርናሽናል ትሬዲንግ ከግዢው ከተወገደ በኋላ ሶስተኛው ውሱን ጨረታ የተካሄደው በጥሪ ነው ውሱን ጨረታን አስራሩ የሚፈቀድ ቢሆንም ለጨረታ ከተጋበዙት 8 ድርጅቶች ውስጥ 3ቱ እንደማይጫረቱ የታወቁ ሲሆን ሌሎቹ 3 ድርጅቶች ምንም የበቃሙ ያና ልምድ የሌላቸው እንዲያውም ያስመጭነት ፍቃድ ካወጡ አንድ አመት አከባቢ እድሜ ያላቸው ናቸው መጨረሻ ላይ በላይነክ እንዴ ቴክኒኩን ባለማለፉ የወደቀ ሲሆን በፋይናንስ ያለፉት 2 ተጫራቾች ናቸው እነዚህም ኤልያስ ሳኒ ዑመርና ያደታጅነዲን በክሪ ወይንም ብራይተን ትሬዲንግ ናቸው የጨረታው አሸናፊ ያደታጅነዲን በመኪና አስመጭነት የተመዘገበው ሁለተኛው ጨረታ የመጣ ሰሞን ነበር ከንቲባዋ ወይዘሮ አዳነች ያመሰገኑት የያደታጅነዲን በክሪ ብራይተን ትሬዲንግ ጨረታውን አሸነፈ ተብሎ አንድ አውቶቡስ እጥፍ በሚያክል ዋጋ እንዲያስመጣ ፍቃድ አግኝቷል በህይወት ዘመን ይህንን መሰል ጉዳይ አይደለም በትኩሱ ዘመናት ከተቆጠሩ በኋላ እንኳን መጠየቅ ዋጋ የሚያስከፍል ከመሆኑ አንፃር በዚህ ዘመን በሚዲያ ለህዝብ መቅረቡ ይበል የሚያሰኝ ለውጥ ነው ሊደፋፈርና ተጠናክሮ እንዲቀጥል ሊበረታታ የሚገባው ጉዳይም ነው በብቸኝነት ለአውቶቡሶቹ መወደድ በምክንያትነት የሚቀርበው ልዩ መሆናቸው ነው በርግጥ ልዩ ያደረጋቸው ምንድነው ከተማ አስተዳደሩ በዋናነት ልዩ ያደርጓል የሚለው የሚከተሉትን ምክንያቶች ነው በሃይገር ካምፓኒ ተመረቱና ለመጀመሪያ ጊዜ በአገር ውስጥ አቅራቢዎች መቅረብ መቻሉ ለአካል ጉዳተኛ በልዩ ሁኔታ አጋዥ ሆኖ የተሰሩና ዊልቸር ተጠቃሚ ሊሆኑ የዊልቸር ማቆሚያ ወይንም ማሰሪያ ያላቸው መሆኑ በቴክኖሎጂ ቁጥጥር ለማድረግ ሲስተም የተገጠመላቸው መሆኑ ሳፋሪ ለመጫን ሲቆሙ ከመሬት ወለል ዝቅ ብለው ምቹ በሆነ መልኩ የሚጭኑ መሆናቸው የቻንስ አካላት ወይንም ካምቢዮ ሞተርና ኤርባግ በቀላሉ እንዳይጎዳ ጠንካራ ብረት እየተገጠመላቸው መሆናቸው ለተሳፋሪዎች በደምጽ የደረሱበትን ቦታ መረጃ የሚሰጡና አውቶቡሶቹ ሙሉ በሙሉ ዓለም አቀፍ ደረጃቸውን የጠበቁ የተሳፋሪውን እንቅስቃሴና ደህንነት በካሜራ መቆጣጠር የሚችሉ መሆናቸው ተነግሯል። እነዚህ ልዩናቸው ያስባሏቸው ሁሉ ሌሎች ባሶችም አሏቸው። ስለዚህም ባጭሩ ዋጋ ለመጨመሩ ዋና ምክንያት ሊሆኑ አይችሉ ማለት ነው። በዚህ ጉዳይ በቅርብ ከመንግስት በኩል አዲስ ነገር ይኖራል ተብሎ ይታሰባል። አበቃን። ሰናይ ጊዜን ተመኘን።